ይህ ሆቴል የሚገኘው ጣሊያን ሀገር ፊሬንስ የሚባል ሀገር ነው። በጣም የሚገርም ሆቴል ነው። የሁላችሁ ይህን ስዕሉና ጽሑፉን እዩት። ለእናንተ አስተያየቱን ለመጠየቅ ይዤ መጥቻለሁ። ሰላም ሰላም፣ እንደምን አላችሁ የቻናሌ ቤተሰቦች፣ እንዲሁም የሀገሬ ልጆች። ዛሬ በጣም የሚገርም ነገር ነው የምነግራችሁ። የሁላችሁ ፊሬንስ የሚባል አገር ያው ጣሊያን አገር ያው ለጉብኝት ወጥተናል። እዛ ወጥተን ሆቴል ያዘ ባለቤቴ፣ ማለት ቡክ አደረገ ከኢንተርኔት። ሆቴሉ ከሄድን በኋላ የሚገርመው ነገር ወይም እኔ አላቅም ወይም በእኔ ስም ማንስም ብለው እንደሆነም አላቅም። ክፍሎቹ የተለያዩ ክፍሎች እንደ ቤቶች ቤቶች ነገር ናቸው። ይኸው የምታያቸው በጣም የሚያማምር ቦታ ነው፣ ያምራል። በጣም ጸጥታ ያለው ቦታ ነው። የገረመኝ ነገር ቢኖር የክፍላችን ነው። ክፍላችን አሁን አሳያችኋለሁ። ክፍሉ የየራሱ ስም አለው። በራቸው ላይ ማለት ነው የተሰጠኝ ወይም የተሰጠን ክፍል መቼስ ወይም እናንተ አስተያየት ስጡኝ። የሁላችሁ ክፍላችን ይሄ የደረሰን ያው ሁሉም እንደዚህ አይነት ቤቶች አሉበት። የሁሉም የየራሱ ስም ተጽፏል። የእኛ ክፍል የተጻፈው ግን በጣም የሚገርማችሁ ታሪክ ላውራችሁ። የሁላችሁ ስታንሳ ዲ ኔግሪ ዴ ኔግሪ ኔር ይላል። ማለት የጥቁሮች የባሪያዎች ክፍል ነው የሚለው። በጣም አይገርማችሁም? በጣም ገርሞኝ እንደውም ጭራሹ ባሌ ቁልፉ እስኪቀበል እኔ ውጭ ነበርኩና ቁልፉ ተቀብሎ ቁልፉ ላይ የነበረው ስም ሳዩ ምን ማለት ነው አልኩና ተመልሼ ገባሁ። ቆይ አልኩት፣ ለምንድን ነው አልኩት፣ የሁላችሁ ሌሎቹ ክፍል ለምንድን ነው ይሄን ስም የሰጣችሁበት ምክንያቱ ምንድን ነው አልኩት። ምክንያቱም በጣም እኔ አላቅም አለ ሰውየው። እንዴት አላቅም ትላለ? የኔግሮች የጥቁሮች ክፍል። በዚህ ላይ ያልገባኝ ነገር ቢኖር ሰውየው ጋር መጨቃጨቁት፣ ይሄ ነገር መፍትሄው እስኪ ስም ምክንያቱ ስም ያወጣችሁበት ምክንያቱ ነገሩኝ ብዬ ጠየቅኩት። እሱም እንደማያውቅ ምንም ነገር አላቅም ብሎ ዘጋኝ። ከሁሉ የገረመኝ ደግሞ የስሙ ብቻ ሳይሆን እዩላችሁ፣ ስዕሉን እዩት። ይኸውላችሁ ታዲያ ይሄ ራሲስትነት ጥቁር ምን ያክል ችግር እንደተፈጠረ ጣሊያን ሀገር አልታወቀም? እየታወቀን ያለው ምክንያቱም ይሄ ስም የድሮ አልነበረም አለ ሰውየው። በቅርብ ጊዜ ነው የወጡ ናቸው አለ። አዎ ክፍሉም በጣም ያምራል፣ አይደለም ችግሩ። የስሙ ግን ነገር በጣም ተሰማኝ። እናንተ እስቲ አስተያየት ካላችሁ ስለዚህ ነገር እስኪ ጻፉልኝ። መቼስ ምን ሆነሽ ነው ይሄን ቪዲዮ አወጣሽ ብላችሁ ልትሉ እንችላላችሁ። እኔ የተሰማኝ ስሜት ነው። ባለቤቴ ግን ምንም የተናገረውን ነገር የለም፣ ያለውም ነገር የለም። ግን ደነገጠ። ምክንያቱም እኔ በጣም ተናደድኩኛ። እንዴት ከድሮ ጀምሮ ነው ስላቸው፣ አይ ከድሮ ጀምሮ አይደለም አሁን የተሰጠው ስም አሉኝ። እሺ አሁን ትንሽ አንዳንድ ነገር ላሳያችሁ። ክፍል ውስጥ የሁላችሁ ክፍል ውስጥ ያለው እንደ ማንኛውም ክፍል ነው። ግን ይኸው እዚህ የአፍሪካን ባህል ልናሳይ ነው ያሉት። የአፍሪካን ባህል ለማሳየት ከፈለጉ ስምን ግን እንደዚህ መጥራት አይገባቸውም ነበረ። የሁላችሁ ማበጠር ያለ ይሄ ነገሮች አሉ እና ፍርዱ ለእናንተ ሰጥቻለሁ፣ መልሱ ለእናንተ ሰጥቻለሁ። እስቲ አስተያየታችሁን ጻፉልኝ፣ ምን ለማለት እንደፈለጉ ነው ምላችሁ። ጊዜያችሁን ወስታችሁ ለተመለከታችሁልኝ እጅግ በጣም አመሰግናለሁ። ኮሜንቶቻችሁ ደግሞ እጠብቃለሁኝ። እስኪ ጻፉልን፣ ምን እየተካሄደ እንደሆነ ጣሊያን ሀገር ለማሳወቅ ነው። ደህና ዋሉ።